አንዴ ቆይኝ እያልኩሽ እኮ ነው። አንዴ አዳምጪኝ እንጂ። ልቀቃት አንተ። ወግድ አንተ ወዲያ። ከሷ ነው ጉዳይ፣ ካንተ ጉዳይ የለኝ። ልቀቀኝ። ከኔ ምንም ጉዳይ የለህም። ጥፋቴን እንኳን ሳትነግሪኝ ፍቅሬን አስቶ ያሸፈተሽ ምን ጉዳይ ነው? በቃ ሰለቸኛ እኮ ፍቅሬ። በቃ ተወኛለች አይደል እንዴ? ተወኝ ስትባል ለምን አትዋት? ምን ነው ደሜን ባታፈለው አንተው? ከሷ ነው ወግ ብያለሁ። ተወኝ። ባልቱ ምን ልታመጣ? ቴዲቶ፣ ህይወት፣ ስራ፣ አንተ ሁሉም ነገር በጣም ነው ስልችቻለኝ። በቃ በእናትህ ተወኝ። ሁላ ከደጋ ደፋ ቀና ማለት ነው፣ ለፍቅር ዝቅ ማለት ነው። በቁር ባህሩን መቃጠል ያሰለችሽ አለ። አዎ በጣም ሰልችቶኛል። ይልቅ የምትወደኝ ከሆነ የለውጥ መንገዴ ውስጥ እየገባህ መንገድ አትስጋብኝ። ተወኝ በቃ። ፍቅሬን ገፍተሽ የምትሄጂበትን የለውጥ ጎዳናሽን እንኳን እስኪ ንገሪ። ኧረ ተይ አለሚ፣ ልወቅ። ላገባ ነው እኮ። ማንን አለሚ? ቤተሰቦቼ ከከተማ ሀብታም አጭተውልኛል። ለአንተ ፍቅር ብዬ የምመኘውን ህይወት ማጣት አልፈልግም። በይ እንግዲህ ምን እላለሁ? ይቅናሽ። ፍቅር ከሞላው ቤት ይልቅ በነዋይ ያጌጠው ኑሮ አጓጉቶሻል አይደል? በይ ሂጂ። ለምንድን ነው ይቅናሽ የምትለኝ? ትቼ ሲሄድ ከምርቃት ይልቅ ቁጣህ ነው ልክሽ እኮ። ለምን ብዬ አለሚ፣ አንቺን ሙላሽ ድላልሽ እንጂ እምትሄጂበት ጎዳና ይደላደልሽ። ክፉሽን ማየት አልወድም። ለፍቅርሽ ክብሬን መጣል የማያስቆጭ ይሙላልሽ። ሂጂ። ቸር ጎዳናው ቸር መንገዱ ሁሉን ያሳያል ከተራመዱ ቸር